ሰላም እንዴት ናችሁ? ዛሬ ደግሞ እኔና ወንድሜ አማኑኤል እንደተለመደው በድጋሜ ከእናንተ ጋር እግዚአብሔርን ለማምለክ በዚያለን። እስከ መጨረሻው ከኛ ጋር እግዚአብሔርን እንደምታመልኩ ተስፋ እያደረግን በጌታ በኢየሱስ ክርስቶስም ፕሮግራማችንን እንጀምራለን። ዛሬ የምናየው ከመጽሐፍ ቅዱሳችን ከሁለተኛ ቆሮንቶስ 2:14 ነው። እንደዚህ የሚል ቃል አለ። ነገር ግን በክርስቶስ ሁሉ ጊዜ በድል አድራጊነት እያዞረ ለሚመራን የእውቀቱንም ማዓዛ በእኛ አማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን። ምክንያቱም በሚድኑትና በሚጠፉት መካከል ለእግዚአብሔር የክርስቶስ ማዓዛ ነን። ለሚጠፉት ወደ ሞት የሚወስድ የሞት ሽታ፣ ለሚድኑት ግን ወደ ሕይወት የሚወስድ የሕይወት ሽታ ነን። ታዲያ ለዚህ ብቁ የሚሆን ማን ነው ይላል። ስለዚህ ሲጀምር ምን አለ ጳውሎስ እዚህ ጋር? ነገር ግን በክርስቶስ ሁሉ ጊዜ ብሎ ጀመረ። ስለዚህ እዚህ ጋር ምን ይያለ ነው? ከእንግዲህ ምነግራችሁ ነገር ሁሉ ከእንግዲህ ብዙ ነገር እጠቅሳለሁ። እነዚህ ሁሉ የሚሆኑት መሰረታቸው ልናገኝ የቻልነው እንደዚህ ልሆነ የቻልነው በክርስቶስ ነው። እና ከእንግዲህ ብዙ ነገር እጠቅሳለሁ፣ ሁሉም የሚሆነው ግን ክርስቶስ ስላለ ነው፣ ከክርስቶስ ስራ የተነሳ ነው፣ በክርስቶስ አማካኝነት ነው ብሎ ጳውሎስ መጀመሪያ ላይ ነግራቸው እና ለቆሮንቶስ ቤተክርስቲያን ኢንትሮ ይሰጣቸዋል። ከዛ ሲቀጥል ምን ይላል? ነገር ግን በክርስቶስ ካለ በኋላ ሁሉ ጊዜ። ስለዚህ ሁሉ ጊዜ ዛሬም ብቻ አይደለም፣ ሁሉ ጊዜ በድል አድራጊነት እያዞረ ለሚመራን። ስለዚህ ሁሉ ጊዜ ኤቭሪዴ በድል አድራጊነት እያዞረ ለሚመራን። ስለዚህ ሲጋር ጳውሎስ ምን ማለቱ ነው? በድል አድራጊነት እያዞረ ለሚመራን ማለቱ ብለን ስናይ እዚህ ጋር ጳውሎስ ለማለት የፈለገው በድል አድራጊነት እያዞረ ሲል ድል እያደረገን ችግሩ ወይም በሽታው በሚመጣበት ጊዜ ወይም ይሄ መከራው ምኑ በሚመጣበት ጊዜ እዛው ጋር ሳይሆን ድል የምናደርገው መጀመሪያ ኢንትሮዳክሽን ሲሰጣቸው እንደተናገረው በክርስቶስ ነው። ኦልሬዲ ክርስቶስ ሮጦ አሸንፏል። ኦልሬዲ ሞትን አሸንፏል። ስለዚህ በእርሱ ስራ አማካኝነት ያ ነገር ኦልሬዲ ስለተሸነፈ እኛ በድል አድራጊነት ነው የምንዞረው እንጂ ድል እያደረገን ችግሩ በመጣ ጊዜ አይደለም ድል የሚደረገው። ኦልሬዲ ድል የተደረገ ነው። ምክንያቱም ኢየሱስ ክርስቶስ እኮ ባለፈው በስብከታችን ላይ እንዳየነው የዚህ ዓለም ትልቁ ይቻለን ልታሸንፈው ያልቻለችው ኃይል ሞት ነው። ኢየሱስ ክርስቶስ ያሸነፈው ይህንኑ የሞት ኃይል ነው። ስለዚህ ስለያ ማለት እኛ ጋር የሚመጡት መከራዎች በሙሉ ከሞት ያነሱ ናቸው። ስለዚህ ክርስቶስ እነዚህን በሙሉ አጠቃላይ እነዚህን በሙሉ ነው በመስቀል ላይ ያሸነፈው። ስለዚህ ጳውሎስ እዚህ ጋርም ለቆሮንቶስ ቤተክርስቲያን እየነገራቸው ያለው በድል አድራጊነት የምትዞሩት እነዚህን ነገሮች በሙሉ እዛው ጋር እያሸነፋችሁ ሳይሆን ኦልሬዲ የተደረገውን ነው የምትኖሩት፣ ህይወት ነው የምትኖሩት እያላቸው ነው ለቆሮንቶስ ቤተክርስቲያን። በድል አድራጊነት ነው የምትኖሩት፣ ድል እያደረጋችሁ ሳይሆን ኦልሬዲ ድል እንዳደረገ ሰው በክርስቶስ ድል እየተደሰታችሁ ህይወትን ነው የምትኖሩ። ችግሩ ሊመጣ ይችላል፣ አዎ። መከራው ሊመጣ ይችላል፣ አዎ። ኢየሱስ ክርስቶስም እኮ መልስ ሰጥቶን ነው የሄደው። ምን ብሏል? መከራ በዓለም ሳላችሁ መከራ፣ ፈተና፣ ችግሩ ሁሉም አለ፣ ግን አይዟችሁ እኔ አሸንፌዋለሁ። ምን አለ ኢየሱስ ክርስቶስ? አይዟችሁ እኔ አሸንፌዋለሁ። ስለዚህ ዛሬ እዚህም ጋር ጳውሎስ እያለ ያለው በድል አድራጊነት ነው የምትዞሩት። ለምን ሲባል ክርስቶስ ስላሸነፈው። መከራው ሊመጣ ይችላል፣ ግን የምትሰጡት መልስ ምንድን ነው? ክርስቶስ እኮ አሸንፎታል፣ አንተ እኮ በክርስቶስ የተሸነፍክ ነህ ብላችሁ ሽንፈቱን እየነገራችሁት በድል አድራጊነት የምትዞሩ ናችሁ። ይሄን ደግሞ የምታደርጉት ሁል ጊዜ ነው ብሎ እዚህ ጋር ጳውሎስ ለቆሮንቶስ ቤተክርስቲያን ይነግራቸዋል ማለት ነው። ከዛም ሲቀጥል ምን ይላል? የእውቀቱንም ይላል የእውቀቱንም ማዓዛ በእኛ አማካኝነት ይላል የእውቀቱንም ማዓዛ በእኛ አማካኝነት በየስፍራው ለሚገልጥ አምላክ ምስጋና ይሁን። ስለዚህ ምን አለ ጳውሎስ? የእውቀቱንም ማዓዛ በእኛ አማካኝነት የእውቀቱንም ማዓዛ። ይህ የእውቀቱ ማዓዛ ምንድን ነው ብለን ስናል የክርስቶስ ሞትና ትንሣኤ ነው። ለምሳሌ አንድ ኳስ ተጫዋች ወይም አንድ ሯጭ ካሸነፈ በኋላ የሚሰጠው ዋንጫ አለ። ያንን ዋንጫ ያ ኳስ ተጫዋች በሚሰቅልበት ጊዜ ያ ሰው ያንን ዋንጫ ሌላ ሰው ማለት ሌላ ሰው ያንን ዋንጫ በሚመለከትበት ሰዓት የሚያየው በዛ ሰዓት የሚረ
የምንረዳው ነገር አለ። ምክንያቱም ዋንጫ ራሱ የሚናገር ነው፣ ድልን የሚናገር ነው። ስለዚህ አንድ ሰው ያንን ዋንጫ በሚመለከትበት ሰዓት የሚገባው ነገር አለ። ምክንያቱም ዋንጫው ሲምቦል ነው፣ የሆነ ነገር እንዲገባቸው የሚያደርግ ነገር ነው። ስለዚህ ድል እንዳለ ከዛ ከጀርባ ያ ዋንጫ ዝም ብሎ እንዳልመጣ ያ ሰው ይረዳል። ስለዚህ እኔ የምማምነው እኛ ልክ እንደ ዋንጫዎች ነን ብዬ ነው። ምክንያቱም የእውቀቱን መዓዛ በእኛ አማካኝነት በየስፍራው ለሚገልጥ። ስለዚህ እኛ ልክ እንደ ዋንጫዎች ከሆንን የክርስቶስ ሞትና ትንሣኤ የምንናገር ነን ማለት ነው። እኛ ደግሞ እንዴት ነው የመጣ ነው ብለን ስናይ ክርስቶስ ሞትን አሸንፎ ነው። ክርስቶስ ሞትን አሸንፎ እኛ ከመጣን እኛ ደግሞ ኦልዌይዝ የምንናገረው እዚህ ጋር የእውቀቱን መዓዛ ኦልዌይዝ የምንገልጥ ከሆነ ልክ እንደ ዋንጫዎች በየሄድንበት ሰዎች እኛን በሚያዩን ጊዜ የምንናገረው ክርስቶስ ሞትን አሸንፏል፣ ክርስቶስ ሞትን አሸንፏል፣ ክርስቶስ ሞትን አሸንፏል። ይህንን ብቻ ስለሆነ የምንናገረው ሰዎች ከዛ ውስጥ የሚገባቸው የሚረዱት ነገር አለ። እኛ ዝም ብለን እንዳልመጣን ሰው ዋንጫን አይቶ ዝም ብሎ እንደማያልፍ ሁሉ እኛንም ሰው አይቶ፣ ምክንያቱም ዋንጫው ራሱ ስለሚናገር ማለት ነው። ስለዚህ እኛም ሰዎች እኛን ሲያዩ የምንናገረውን ሲሰሙ እንደ ተራ ነገር አያልፉም። ምክንያቱም ኦልሬዲ ከእኛ ጀርባ አንድ ድል አለ፣ እኛ እንድንመጣ ያደረገ ድል አለ። ሰዎች እኛን ባዩን ጊዜ የሚገባቸው ያ ነው። ስለዚህ የእውቀቱ መዓዛ ደግሞ ምንድን ነው ብለን አይተናል፣ የክርስቶስ ሞትና ትንሣኤ። ስለዚህ እኛ ደግሞ ክርስቶስ ሞትን አሸንፏል ብለን የምንናገር ከሆነ በዛ ውስጥ ለእግዚአብሔር የክርስቶስ መዓዛ ሆንን ማለት ነው። ምክንያቱም ዋንጫም እኮ በሕይወት ዘመኑ ሁሉ የሚናገረው እስከተሰቀለ ድረስ የሚናገረው ያ ኳስ ተጫዋች አሸንፏል ነው ሁሌ የሚናገረው ያ ዋንጫ። ስለዚህ እኛም በሕይወት ዘመናችን የምንናገረው ምንድን ነው? ክርስቶስ ሞትን አሸንፏል፣ ክርስቶስ ሞትን አሸንፏል። ስለዚህ የትም እንሂድ፣ የትም እንግባ፣ ዋንጫ የትም ይሂድ፣ የትም ይግባ፣ የሚናገረው ያ ሰው አሸንፏል። እኛም በየትም በገባንበት የትም በሄድንበት የምንናገረው ምንድን ነው? ክርስቶስ ሞትን አሸንፏል። ይህን ነው ቀጥሎ የሚናገረው። ምን ይላል? ምክንያቱም በሚድኑትና በሚጠፉት መካከል ለእግዚአብሔር የክርስቶስ መዓዛ ነው። ጳውሎስ እዚህ ጋር ምክንያቱም በሚድኑትና በሚጠፉት አለ። ሁለት አይነት ህዝብ ጣለ። በዚህ ዓለም ላይ ደግሞ ያለው ሁለት አይነት ህዝብ ነው፣ የሚድንና የሚጠፋ። ጳውሎስ በተዘዋዋሪ በዓለም ሁሉ ህዝብ መካከል እያለ ነው። በሚድኑትና በሚጠፉት መካከል እናንተ ለእግዚአብሔር የክርስቶስ መዓዛ ናችሁ። እናንተ ሁልጊዜ ክርስቶስ ሞትን አሸንፏል ብላችሁ የምትናገሩ ናችሁ። ምክንያቱም ዝም ብላችሁ የመጣችሁ አይደለም፣ ክርስቶስ ሞትን አሸንፎ የመጣችሁ ናችሁ። ሁልጊዜ በየገባችሁበት በየሄዳችሁበት የምትናገሩት አንድ አይነት ነገር ነው፣ ክርስቶስ ሞትን አሸንፏል ብላችሁ የምትናገሩ ለእግዚአብሔር የማ የክርስቶስ መዓዛ ናችሁ ብሎ ጳውሎስ እዚህ ጋር ይናገራል ማለት ነው። ከዛ ምን ይላል? ለሚጠፉት ወደ ሞት የሚወስድ የሞት ሽታ፣ ለሚድኑት ግን ወደ ህይወት የሚወስድ የህይወት ሽታ ነን። ምን አለ? ለሚጠፉት ወደ ሞት የሚወስድ የሞት ሽታ፣ ለሚድኑትስ? ለሚድኑት ግን ወደ ህይወት የሚወስድ የህይወት ሽታ ነን። ስለዚህ ልክ እኛ እንደ ዋንጫ ክርስቶስ ሞትን አሸንፏል ብለን በምንናገርበት ጊዜ ክርስቶስ እኮ ሞትን አሸንፏል ብለን በምንናገርበት ጊዜ እኛን አምነው ለሚቀበሉን የምንናገረው ነገር ልክ ነው ብለው ከእኛ ጋር አብረው ለሚሰለፉ ለእነርሱ ምን ሆንላቸው? የህይወት ማግኛ መንገድ ሆንላቸው። ስለዚህ ምን ሆንላቸው? ለእነሱ መዳኛ መንገድ፣ ለሚድኑት ግን የህይወት ሽታ ነው የሆነላቸው። ወደ ህይወት የሚወስድ የህይወት ሽታ ነው የሆነላቸው። ለሚጠፉት ግን እኛ ልክ እንደ ዋንጫ ስራችንን በምንሰራበት ጊዜ የዋንጫ ስራው ያ ሰው አሸንፏል፣ እኛም ክርስቶስ ሞትን አሸንፏል ብለን ስራችንን በምንሰራበት ጊዜ የምንናገረውን የማይቀበሉ የምንናገረውን አምነው የማይቀበሉ ግን ለእነርሱ አውቀውት እንዲሞቱ የምንድን ነው የሞት ሽታ ነው ይሆንላቸው።
ለሚጠፉት ለማይድኑት ለእነርሱ የሞት ሽታ ነው የሚላችሁ። ምክንያቱም ሲሞቱ አውቀውት ነው የሞቱት ያለው። ገብቷቸው ኦሬዲ ተነግሯቸው ነው የሞቱ ያለው። ስለዚህ ለእነርሱ የሞት ሽታ ነው የሚሆንላቸው፣ ለሚድኑት ግን ወደ ህይወት የሚወስድ የህይወት ሽታ ነው የሚሆንላቸው። ስለዚህ ዛሬ ምን እኔ ከዚህ ውስጥ ፖይንት ብዬ ይዤ የመጣሁት ጳውሎስ መጀመሪያ ላይ እንደተናገረው ይህ ሁሉ የሆነው በክርስቶስ ነው፣ ደግሞ በድል አድራጊነት ነው የምትዞሩት እንጂ ድል እያደረጋችሁ አይደለም። ድል እያደረግን አሁን ለምሳሌ የሆነ ችግሩ በሽታው ምናምኑ ሲመጣ በኢየሱስ ክርስቶስም አንተ አሁኑኑ ድል አደርግሃለሁ እምንል ከሆነ ለበሽታው ራሱ እውቅናን እየሰጠ ነው። አንተ እኮ በሽታው እኮ ኦልሬዲ ገብቶታል እኮ ያውቃል እኮ በክርስቶስ እኮ እንደተሸነፈ ገብቶታል እኮ። ግን እኛ ያ ስላልገባ ለእርሱ እውቅናን እንሰጠዋለን። አንተ እኮ አልተሸነፍኩም ገና ነው፣ አሁን ገና ነው ማሸንፍ። እሱ እኮ ከ2000 ዓመት በፊት ተሸንፌያለሁ እያለ ነው። ግን እኛ ምን እያልነው ነው? አንተ አልተሸነፍኩም ገና ነህ፣ ገና ነህ፣ አሁን ነው ማሸንፍ እያለ ነው። ስለዚህ ጳውሎስ እዚህ ይሄንን ነው ለቆሮንቶስ ቤተክርስቲያን ሊገባችሁ ይገባል፣ ይህ እውቀት ያስፈልጋችኋል ብሎ እየነገራቸዋለሁ። ስለዚህ ዛሬም ፖይንት ይሄ ነው። ኦልሬዲ በክርስቶስ የተሸነፈውን እንደ ህይወት ነው እኛ ዛሬ ክርስቲያኖች የምንኖረው። በድል አድራጊነት ነው የምንዞረው፣ ድል እንዳደረገ ሰው ነው የምንዞረው። ምክንያቱም ኦልሬዲ ከ2000 ዓመት በፊት ስራው የተሰራ ነው። ክርስቶስ በመስቀል ላይ ጨርሶታል፣ ሮጦ ተፈጸመ ብሏል። ከዛም አልፎ ደግሞ እኛ በድል አድራጊነት እየዞርን ደግሞ ምንድን ነን? ለእግዚአብሔር የክርስቶስ መዓዛ ነን። ዋንጫ በየገባበት በየሄደበት ስራው አንድ ነው፣ ያ ሰው አሸንፏል ብሎ መናገር ነው። እኛም ዛሬ በየገባንበት በየሄድንበት ሁሉ ለእግዚአብሔር የክርስቶስ መዓዛ ነን፣ ክርስቶስ ሞትን አሸንፏል ብለን እምንናገር ነን። ስለዚህ ይህን እያሰብን ይህንን የተደረገልንን በክርስቶስ የሆነው ሁሉ የሆነው በክርስቶስ ነው ብሎ መጀመሪያ ጳውሎስ ኢንትሮዳክሽን ሰጥቷል። በክርስቶስ ነው የሆነልን፣ ይህንን ሁሉ በክርስቶስ የተደረገልንን የሆነውን ማን እንደሆንን ፍቅሩ ቸርነቱ ከየት እንዳነሳን ይህንን እያሰብን እግዚአብሔር አምላካችንን በድጋሜ እናመልካለን።
ያሜታል።